ምንድን ነው የሚፈልጉት? አለ ለመዝመት 78 አመት ሆኖቷል። አዎ። እንዴት ብለው ይዋጋሉ? አሁን እኔ እዛ በመኪና አርመት እዛ ቦታ ወስዶ ለጣለኝ። አዎ፣ ወራዴን ይቀበሉ ከናሻውሱ የጠመንጃ ጫንቃ አውቃለሁ፣ የጠመንጃ ጫንቃ አውቃለሁ። መትቼ እንደምሞት ተመምናለኝ፣ መትቼ እንደምሞት ተመምናለኝ። ከናሽ ሰጡ ብዬ ነበር አስተዳደሩ ለናራጋው ብያቸው ነበር። ምን አሉ? ቤተክርስቲያን ይሳሙ አለ። ቤተክርስቲያን ይሳሙ።